ሄይ ሄይ መተናል መተናል። እቺን እንግዲህ ለዲያቆን ምህረታብ ነው ምትልኩልኝ። እኔም ብለው መስቀል አደባባይ ኦርቶዶክስ ነው ያልክም ባቀረየው ትላላ። ለፊት ለሌሎች ለሙስሊም ወንድሞች ካላጡት ወደ አዛን ያፈጥሩ ተሰጠ ዳንድ ቀን ያፈጥሩ ምን ችግር አለው ይላል አንዳንድ እችል እውነት ነው። ዛሬ ያፈጥራል ነገ ያፈጣል። ያን ግን ዝም ብለን ለፕሮቴስታንት ብቻ አይደለም፣ ስማኝ ስማኝ፣ ለፕሮቴስታንት ብቻ አይደለም እኮ እንዲፈቀድ የማንፈልገው። ለአፍጥርም አይቻልም ለፕሮቴስታንትም። እሱ ገና መስቀል አደባባይን የኢፍጣር ፕሮግራም እናካሄድበት ብለው ሲጠይቁ ኦርቶዶክስ እምነት ተከታዮች እሰየው ኑ ቶሎ ብላችሁ መሬት ጠርጋችሁ ሱፍራን ጠፋችሁ ውሃ አዘጋጅታችሁ ምግብ አዘጋጅታችሁ መቀበል የነበረባችሁ እናንተ ነበራችሁ። ግን ሰላም አትወዱ። አንዳንድ ጊዜ ሳስበው ሰላም ስለማትፈልጉ ነገሮችን ሁሉ ወደ መጥፎ ነገር ቀየራችሁት እንጂ ምንድን ነው እስኪ ቆይ አሁን በቤተ ክርስቲያን ላይ የሚያመጣው ለውጥ ምንድን ነው? ሙስሊም እህት ወንድሞቻችን ላይ መስቀል አደባባይ ላይ ቁጭ ብለው በማፍጠራቸው የቤተ ክርስቲያን ክብሯ የሚነካው የትኛው ላይ ነው? እልቅንስ ኮንሰርት እየተዘጋጀበት ዘፈን ሲዘፈንበት ጭፈራ ሲጨፈርበት ራቁስ ሲደነስበት የት ነበራችሁ? የነቦ ማርሌ ኮንሰርት የልደት ምናምን እየተባለ ብዙ ነገር ሲደረግበት የት ነበራችሁ? ውስኪ ሲረጭበት መጠጥ ሲጠጣበት የት ነበራችሁ? ተደምሮ ግን የጋራ ሀብታችን ለኦርቶዶክስም ለክርስቲያኑ ማለት ነው ለሙስሊም ወንድሞቻችን መስቀል አደባባይ ሀብት ነው። አሁን የመስቀል አደባባይ የኦርቶዶክስ ሀብት ብቻ አይደለም፣ እውነቱን እንነጋገር፣ የኢትዮጵያውያን ሀብት ነው። ይህ አደባባይ የኢትዮጵያውያን አደባባይ ነው። የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። መስቀል አደባባይ ውሎ ምናልባት መስቀል በዓል ሲመጣ የሚከበርበት ነው፣ ይከበርበታል አይደለም። መንግስትም ደግሞ የሀገራዊ በዓሉን ያከብርበታል፣ ዘፋኙም መጥቶ ይዘፍንበታል። ይህንን ቦታ እየወሰነ ያለው ቤተ ክህነት አይደለም። ቤተ ክርስቲያን ላይ ቤተ ክርስቲያን ይዞታዋ ነው፣ እምነት እያከበረችበት ነው፣ እየተገበረችበት ነው። መስቀል አደባባይ ግን ዛሬ አንተ ቤተ ክህነት መታ እዚህ ቦታ ላይ እነከሌ እንዲያደርጉ ብላ መወሰን የምትችልበት ውስጥ አይደለም ያለችው አይደለም። በእጇ ይዞታ ስላልተረጋገጠ እያወራን ያለ ነው። በእጅ ስላልተያዘ ይዞታ ስላልተረጋገጠ የጋራ የሆነ የህዝብ አደባባይ ሁሉም የሚጠቀምበት አደባባይ ነገርኩ እኮ። እኛ ዛሬ የምንጣላበት ዛሬ የምንነካስት የምንጋደልበት ምንም እኮ ነገር አደባባዩን መውረስ ምንድን ነው የምትወርሰው? እኛ ዛሬ የምንጣላበት ዛሬ የምንነካስት የምንጋደልበት ምንም እኮ ነገር የለንም። ትሁታን ብንሆን እኮ አንጣላም። ድብድብ ነው የሚያጣላን መሬት። ሰው እኮ ዛሬ መሬት እያጋደለ ነው። አይተሻል? መሬት የኔ ነሽ ከማለት እኔ መሬት ነኝ ማለት ይሻላል። ወይታችን ወታችን ይከበር ይከበር። መስቀል አደባባይ መስቀል አደባባይ መስቀል አደባባይ መስቀል አደባባይ የኛ ነው እንዴ? በአንዲት ቤተክርስቲያን ሁለት ምላስ በጣም ነው የሚገርመው። በአንዲት ቤተክርስቲያን ሁለት ምላስ ጥንቃቄ፣ ልብ ብላችሁ ስሙኝ፣ ጥንቃቄ። ምህረታብ ተጠንቀቅ፣ ተጠንቀቅ፣ በጣም ተጠንቀቅ። ዝርዝር ውስጥ አንገባ። ዝርዝር ውስጥ እንድገባ ከፈለክ ደውልን። ተጠንቀቅ፣ ተጠንቀቅ። ዝርዝር ውስጥ አንገባ። ያ ነገር ሁሉ የአጀንዳ አናጣም። መስቀል አደባባይ የሁሉም ነው፣ የሁሉም ኢትዮጵያዊ ነው። የእስላም ክርስቲያኑ፣ የጨፋሪው፣ የፕሮቴስታንቱ፣ የዋቂ ፈታው፣ የሁሉም ነው። እነዚህም ኢትዮጵያውያን ናቸው። ሊመጡ ነው፣ ሊወስዱብን ነው፣ ሊወርሱብን ነው። ከየት ነው የሚመጡት? መቃወም እንደዚህ አንገብግቦት ስለ ቢራ ስለ ቅዱስ ጊዮርጊስ ቢራ ሲናገር ምህረታብ ሰምቼው አላውቅም። አንገብግቦት እንዴት በተዋህዶ ስም በቅዱስ ጊዮርጊስ ስም ቢራ አልኮል እንዴት ይጠመቃል ብሎ አይከራከርም። አደባባይ መስቀል የምታከብርበት ቦታ ላይ ይሄድ አደባባይ ወይ አብዮት አደባባይ የክርስቲያን ብቻ ማን ነው ያደረገው? አንቺ መስቀል አደባባይ የማለት መብት እንዳለሽ ሁሉ እኛም የኢትዮጵያ ሙስሊሞች ይሄድ አደባባይ ብለነዋል። እርምሽን አውጪ ከዛሬ ጀምረሽ ማለት ነው። አደባባይ የኛ ነው፣ አብዮት አደባባይ የኛ ነው። ያዙኝ ልቀቁኝ፣ በቃ ሽር ብትን እያልሽ ነው። እኔ የምልሽ ምንድነው ገዝተሽው ነው ገዝታችሁት ነው? እንዲህ አይነት ነገር ኢትዮጵያ የጋራ ናት ነው የሚለው አብዩ። እንኳን አልሰማሽም? ኢትዮጵያ የጋራ ናት፣ ማንም የኔ ነው የአንተ ነው የሚባል ነገር የለም።
السلام عليكم ورحمة الله وبركاته ودنا يتكبراتشو يا موبي ميديا بيتسب انديهم كريستان وغنو شاچن سلام بيالو سو انديت بيتا كريستان مدرك لاي كومو اندي اينت قالاتو چين ناگرال انا فيت دليلو سمسلم وندموج قالاتو توتا زان ديا فترو تسطا داند قل بيا فترو من چندر اللو بيلا لاندان چوت ዛሬ ያፈጥራል ነገ ያፈጣል ስሙት ያን ግን ዝም ብለን ለፕሮቴስታንት ብቻ አይደለም ስማይ ስማይ ለፕሮቴስታንት ብቻ አይደለም እኮ እንድፈቀር ማንፈልገው ለአፍጥርም አይቻልም ለፕሮቴስታንትም አይቻልም ዛሬ ሙስሊሙ ያፈጥራል ነገ ያፈጣል እንደዚህ አይነት ቃል ካንተ ይተበቃል ሼም ነው በጣም ሼም ነው ሙስሊሞች የሰውን ሃይማኖት አንነካም ኦርቶዶክስም ይሁን ሌላም የሰውን ሃይማኖት እናከብራለን ብዙ ጓደኞች አሉን ከኛ ጋር እዚህ ውጭ ያሉ ያደጉ ስንት አመት የኢዳችን ቀን የደወሉ ነው ክርስቲያን ጓደኞቼ ኢድ ሙባረክ ይሉኛል ይገርማል እኛም የነሱን ሃይማኖት አንነካባቸውም እናከብራቸዋለን አያችሁን ይሄ ፒክቸር በጣም የሚገርም ሚሊየን ዳላር ፒክቸር ነው በነገራችን ላይ እንደ ሙስሊም በሀገራችን ሰላም ወዳድ ሰው አክባሪ ህዝብ አይቻላቅ በጣም በጎ ሰዎች ናቸው በጣም የሚገርመው ነገር ኦርቶዶክስ ቤተክርስቲያን እንኳን ሂዶ ግቢያቸውን ሲጠብቁ እንደነበረ ተዚላችኋል ሰላም ወዳዶች ሰው አፍቃሪዎች የሌላን ሰው እምነት አክባሪዎች በጣም የሚገርሙ ሰዎች ናቸው እንደነዚህ ህዝቦች እንደነዚህ ሰዎች እግዚአብሔር ያብዛልን ሰላም ሰላም ሁሉ ዓለም ላይ የምትገኙ ትውልድ ኢትዮጵያን ሰላማችሁ ይብዛ ሙስሊም ክርስቲያን ፈጣሪ ይጠብቃችሁ እግዚአብሔር አምላክ ኢትዮጵያ ይጠብቃት ኢትዮጵያ ይባርካት እና ይሄን ያልኩት አንድ ነገር ማገለጥ የምፈልገው ነገር በጣም ወዶ ሰው አለ እዚህ ማለት እና ምንላችሁ ነው እስቲያስ ስታስ ባክ በጣም ነው ሞርደው በጣም ነው ሞርደው ዛሬ ግን ትላንት የሆነ ነገር ሳይሆን እግዚአብሔር የሚያቆ ከዛ በፊት ተናበረ ሞርደው ትምርቱ ዘርነት የለም ትምርቱ እምነተኛ የለም እውነተኛ ወደ ፈጣሪ ዘንድ እንዴት እንጸል እንዴት እንጾም እንዴት ሆነ ነው ምንበርከው እንዴት ሆነ ነው መንገዱ ምንከተለው የሚያስተምር ቁሩ ጀግና ኢትዮጵያ የሙስሊም እምነት ተከታይ ነው ዘመን ይባረክ ተባረክልኝ አንተ ላይ ተጀመረው አንተ ላይ አላህ ይጨርስክ በእውነት ምድርን ሰማይን ፈጣሪ አሳልፎ ለአንተ ይስጥክ እና ፍቅርን ስለሳየከኝ ወዳለኝ አከብራለሁ ራሴ እውነት በጣም ነው ሞዶ በጣም ነው ማፈቅረው አባይ አደባባይ ሆኖ ምናልባት መስቀል በዓል ሲመጣም ይከበርበት ነው ይከበርበታል አይደለም መንግስትም ደግሞ የያገራይ በዓሉን ያከብርበታል ዘፋኙም መጥቶ ይዘፍንበታል ይሄንን ቦታ እየወሰነ ያለው ቤተክነት አይደለም ቤተክርስቲያን ላይ ቤተክርስቲያን ይዞታዋ ነው በእምነት ያከበረችበት ነው እየተገበረችበት ነው መስቀል አደባባይ ግን ዛሬ አንተ ቤተክነት መታዚ ቦታ ላይ እንደከሌ እንዲያደርጉ ብላ መወሰን የምትችልበት ውስጥ አይደለም ያለችው አይደለም በእጇ ይዞታ ስላልተረጋገጠ ያወራን ያለ ነው በእጅ ስላልተያዘ ይዞታ ስላልተረጋገጠ የጋራ የሆነ የህዝብ አደባባይ ሁሉም የሚጠቀምበት አደባባይ ነገርኩኮ ከዚህም ያለፉ አገር ውስጥ ያሉ አደባባዮች ትናንት ጥምቀት በዓል የትናንት ዝታችን ነው መምር ያውቃቸዋል ሁሉም አደባባዮች በስለ ማርያምና በተለያዩ ቤተክርስቲያን መገለጫዎች ተውበውና ደምቀው ሳምንታት ሲያሳልፉ ጥያቄ ያነሳ ካል የለም እኮ አዲስ አበባ ላይ አንድ ጥያቄ የተነሳበት ቦታ ቤተል መስጂድ የቤተል መስጂዱን ጥያቄ መስጂዱና አደባባዩ የ5 ሜትር ርቀት ነው ያለው እዛ አካባቢ ላይ ቤተክርስቲያን የለም ቤተክርስቲያን የገባው አምና ያ ቤተክርስቲያን ትናንት የዛሬ አመት መጥቶ ያልፍ ፈተና ሲፈጠር ነው የቆም ያሳለፍኩት እዛ ቦታ ላይ በአሉ እንዲያልፍ ያደረኩት ትናንትናው ብራ ይሄ ነው እዛው አደባባይ ላይ መስቀሉ ተሰቅሎ ሞንታርቦ ብቻ ሶላት ሲሰገድ በስግደት ሰዓት ላይ አምልኮትና መዘምሮች ብቻ ሊቀሩ ከዛው ውጪ ባለው ሶስቱን ቀን በዓሉን አክብሮ ሊነሳ ተስማምተን መስጂዱ አደባባይ ላይ መስጂዱ ፊት ለፊት ያለው አደባባይ ላይ የመንግስት የህዝብ አደባባይ ስለሆነ በዓሉ እንዲከበርበት መስቀሉ እንዲሰቀልበት ጥምቀቱ ደመራው እንዲወጣበት ተደርጓል ይሄን ስለሆነ ነው የህዝብ ስለሆነ የመስጂዱ ዞታ አይደለም አደባባዩ መከልከላንችንም ብየ ነው ህዝብን ያቆምኩት እኔ ማንንም እዚህ ላይ መስጂድ በራፍም ላይ ቢሆን እነዚህ ወንድሞቻችን ኢትዮጵያኖች ናቸው ይሄ አደባባይ የጋራ አደባባያችን በጋራ ምናለማው ነው ቤተክርስቲያኑ ከላይ ቢመጣም የሚያልፎታ ቦታው መስጂዱ ነው ይሄን ነው መጣኖች መስቀል አደባባይ ይሉት እኛ ደግሞ ሙስሊሞች ኢድ አደባባይ እንላው አስፈላጊ ከሆነ እኮ ነው ማለት ምን ችግር አለ የኦሮሞ እህት ወንድሞቻችን
ኢሬቻ አደባባይ ቢሉት የትግራይ እህት ወንድሞቻችን የሚያከብሩት በዓል አለ አይደል? በዛ በዓል መሰረት የሲዳማ ጫምባላላ ቢሉት ኢትዮጵያ አረች ኢትዮጵያ በጣም ታሳዝናለች። በእውነት በጣም ነው የምታሳዝነው። ጦርነት፣ የሃይማኖት ጦርነት፣ የዘር ጦርነት በጣም ነው የምታሳዝነው። ሀገራችን እንደዚህ አይነት ሰዎች እየወጡ ሚዲያ ላይ ሰውን ወደ ሸር ወደ ተንኮል ሲጣሩ በጣም ያሳዝናል። መስቀል አደባባይ የኛ የኦርቶዶክስ ተዋህዶ ልጆች ነው። ማንንም ሰው እኛ የተዋህዶ ልጆች ይያለን ድንበራችንን ሊነካ አይችልም። እኛ ለእምነታችን አንገታችንን የምንሰጥ ልጆች ነን። ሞት ይመጣታል እንጂ መቼም የቤተክርስቲያናችንን እርስ መቼም ማሳልፈን እኛ አንሰጥ። ማንንም በተዋህዶ ድንበር ላይ ፍቃድ ሊሰጥ አይችልም። የኦርቶዶክስ ተዋህዶ ብቻ ነው። ዛሬም ነገም የተዋህዶ ልጆች እጅ ለእጅ ተያይዛችሁ ቪዲዮችን ሼር እያደረጋችሁ ድንበራችሁን አስከብሩ። እኛ ሰውን ገፍተን አናቅም። ሁሌም እንደተገፋነን። ስለዚህ ድንበራችንን አይንኩ። በቤታቸው ላይ ማድረግ እየቻሉ ቤታችን መተው መረበሻቸው ለምንድን ነው? የተቀደሰን ስፍራ ለምን ያቆሽሻሉ? እኛ የተቀደሰ ስፍራ ይዘን ነው ያለነው። ማንንም ደግሞ እኛ የተዋህዶ ልጆች ይያለን ሊያቆሽሽ አይችልም። ሁላችሁም ሼር እያደረጋችሁ ይሄንን የፈቀደ ሰውዬ መጠየቅ አለበት። እሺ ሰላም ጋይስ እንዴት ናችሁ? እሺ ወይዘሪት መስቀል አደባባይ የኛ ነው፣ አብዮት አደባባይ የኛ ነው፣ ያዙኝ ልቀቁኝ በቃ ሽርብትን ይያልሽ ነው ለምልሽ። ምንድነው ገስተሽው ነው ገስታችሁት ነው? እንደነ ነገር ኢትዮጵያ የጋራ ናት ነው ሚለው አብዩ እንኳን አልሰማሽም? ኢትዮጵያ የጋራ ናት፣ ማንንም የኔ ነው ያንተ ነው የሚባል ነገር የለም። ጆሮሽ አይሰማም እንዴ? ስንቴ ነው የሚነገርሽ? ወይ መስቀል አደባባይ የኔ ነው፣ ይሄ የኔ ነው። መስቀል አደባባይ ያደረገው ማን ነው? አብዮት አደባባይ ማለት የሁሉም ናት። አዲስ አበባ እንደሆነች ደግሞ የሁላችንም ናት እና ማለት ነው። ለማንኛውም ሽርጉትን ምንድነው ፉንድ ፉንድ አትበይብን። ይኸውልሽ ስነ ስርዓት ይኑርሽ እንዴ። ያዙኝ ልቀቁኝ አልሽ እኮ። ገዝተሻል? ደረሰኙን አሳይን። ገዝተሽው ከሆነ ከማን ይገዛሽው እንዴ? ምን ሆነሽ ነው? የጋራ ናት። እንደ አንድ ኢትዮጵያዊነቴ የጋራ ናት። ማንም ሀገር የኔ ናት፣ እቺ ሰፈር የኔ ናት የሚባል ነገር የለም። ሄዳችሁ ለመስገድና አፍጥር ለማካሄድ ለምን አስፈለገ? ዋናው ነገር እናንተ እዛ ሄዳችሁ መስገድና ማፍጠር ምን አስፈለገ? እናንተ ለምንድን ነው አደባባዩ ላይ እንጨት ከምራችሁ የምታቃጥሉት? ለምንድን ነው 360 ዲግሪ በአደባባዩ ላይ ሮቴት የምታደርጉት? ለእናንተ ማን የፈቀደው አደባባውን? እና ደግሞ ለሙስሊሞች ማን የከለከለው? ማንስ ሊከለክል ይችላል? ማን የፈቀደላችሁ? እስኪ ፊርማውን አሳዩን። አደባባዩ የኦርቶዶክሳውያን ብቻ ነው ብሎ ከማንኛው አካል ነው እስኪ እናንተ ፈቃድ የተገኘው? አደባባይ ማለት ሲጀመር ትርጉሙ ምንድን ነው? ትርጉሙ ምንድን ነው? ማንቻውም ብሔረሰብ ማንቻውም ማህበረሰብ የሚጠቀምበት የሚገለገልበት የፈለገውን ነገር የሚያስተላልፍበት ፕሮግራም ሲያስፈልግ የሚሰሩበት አደባባይ ላይ መሆን ይችላል። ማንም ሰው አይከለክልም። የህዝብ ነው ደግሞ። ሰላም ላይ በርካት። ሰላም እንዴት ናችሁ? ሼር በማድረግ ለዚህ ለቆርቆሮ ላይ ያሰሙልኝ። እሺ ጧት ማታ እየመጣች ዘህ አትጭሁብን እንደ አላርም ወይ የራሷን ሃይማኖት አታውቅ። ለምን ማናት እንዳትሉ ታውቋታላችሁላችሁም። ልጅቱ ይችናት። እሺ እናንተ መስቀልና መስቀል አደባባይን ለጌታችሁ የማታውቁ ሰዎች በጣም ደንቆሮ ናቸው። መስቀል ማለት አንገታቸው ላይ የምታረጉት ነገር ነው። መስቀል አደባባይ ማለት ሁሉም ሀገር ላይ የምታውቁት ማለት ነው። መረማመጃ መንገድ ነው እንጂ ገና የክርስቲያን የመስቀል ስም ይዟል ብላችሁ የኛ ነው አትበሉ። እዛ ቦታ ላይ ማንም ሰው የፈለገውን ማድረግ ይችላል። እሺ እንኳን እስላም ሶላት ለመስገድ አይደለም እየተጨፈረ ፈሳችሁን እየፈሳችሁብን ነው ራሳችሁ። እና ኢትዮጵያን ደግሞ በእንደዚህ አይደለም የኦርቶዶክስ የማ ብሎ ሳይሆን ሁላችንም ኢትዮጵያዊ ሆነን ሀገራችንን ለመገንባት ነው እንጂ የኔ ያንተ ተሆነ ወደፊት የሚመጣው ክብር ሳይሆን መናናቅ ነው። እሺ እንደዚህ ቻለ ቆረቆንዳ አካውንቷን ማቃጠል ነበረ። በነገራችን ላይ መስቀል ማለት አንገታችሁ ላይ የምታረጉት ነው። መስቀል አደባባይ ደግሞ መንገድ ነው። መስቀል ነው ካላችሁ ደግሞ አንሱና ማለት ነው አንገታችሁ ላይ ሰሩት። በፍጹም የትም ቦታ ላይ አደባባይ አለ ገና የመስቀል ስም ይዟል። ሰላም ሰላም፣ ውድ ያገሬ ልጆች በእያላችሁበት ሰላማችሁ ብዝት ይበልልኝ እላለሁ። ማቲማን ፒስ ነኝ። ያው ብዙዎቻችሁ የምታውቁኝ ቻቻ ፍቅር ብቻ በሚለው ነው። ጋይ ዛሬ ጥሩ ቻሌንጅ ይዤላችሁ መጥቻለሁ። ቻሌንጁ ምንድን ነው? አሁን በዚህ በሶሻል ሚዲያ ላይ ሚስ አንደርስታንድ እያደረግን የመጣ ነው ነገር ትልቅ ነገር አለ።
እሱ ምንድነው ያው ሁላችንም በዚህ ሰዓት በብሔር በፖለቲካ በእምነት እየተጋጨን ያለነው ስለዚህ የኔ ቻሌንጅ ምንድነው አሁን በዚህ በእምነት ዙሪያ ብዙዎቻችሁ እየተነሳችሁ ያው ኢሞሽናል እየሆናችሁ የምትጽፉት ወይ ደግሞ ቪዲዮ እየሰራችሁ ፖስት የምታደርጉት ነገር ያው እኔ እንደ አንድ ግለሰብ እንደ አንድ ኢትዮጵያዊ ያው እንዲነው አላላችሁም ግን ቻሌንጁን የምትቀበሉ ሰዎች አባካችሁን እያየን እንዳላየን እየሰማን እንዳልሰማን እንሆን ለምን ብትሉ እኛ በልኮስ ነው እሳት ነው ራሳችንን የሚያቃጥለን ታዲያ ይሄንን ስላችሁ ምንድነው እኛ የሰውን እምነትና ቤር ካከበረን እነዛ ሰዎች ደግሞ የራሳችንን እምነትና ቤር ያከብሩልናል ከምንም በላይ ደግሞ አሁንኛ ሊያጨራርሰን ወይ ሊያገዳደለን የሚችለው እምነት ነው እምነት ማለት ከቤርም ከፖለቲካም ይበልጣል እና አባካችሁ ጋይስ አሁንም ቢሆን እለምናችኋለሁ በዚህ በእምነት የመጣ ነገር እኛን ነው የሚያጠፋን አባካችሁ እንከባበር አባካችሁ እኛ የሚያምርበት አንድነት ነው አንድነታችን ውበታችን ነው ስለዚህ ሁሉም ሰው የራሱ አካሄድ አለው ችግር የለው ግን አሁን ለዚህ ለሚመጣውም ትሉድ እዚህ ሰዎች ላይ ምናስተላልፈው ነገር መልካም ነገር እናርገው ሶሻል ሚዲያ ለጥሩ ነገር እንጠቀምበት አባካችሁ እለምናችኋል አባካችሁ ሁላችሁም ማለት ነው እኔ የሚመለከተኛል የምትሉ ሰዎች ዲዩት ስሩበት ይህን ቻሌንጅ አክሰፕት እናደርጋለን የምትሉ አንዳንድ ያው ብዙ ፎሎወርስ አለን የምትሉ ሰዎች ወይ እኛ አንድን ሰው መቀየር እንችላለን የምትሉ ሰዎች አባካችሁ ስሩበት ሁሌም እንደምላችሁ ነው እምነትና ቤር የግል ነው አገር የጋራ ነው አንድነት አንድ አገር አለን ኢትዮጵያ ሀገራችን ለዘላለም ትኑርልን አባካችሁ ከዚህ ከዘር ከሃይማኖት ከፖለቲካ የነጻ አንድነት ይሻለናልና ሁሌም ለኢትዮጵያ ሀገራችን ሰላም እንመኛለን በእያላችሁበት በእምነታችሁ ጸሎት አድርጉልን ወዲ የሞቤ ሚዲያ ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነበር ሀገራችንን አላህ ሰላም ያርጋት ተፋቅረን ተዋደን በሰላም እንድንኖር አላህ ይጠብቀን ሀገራችንን አላህ ሰላም ያርጋት እንደ ከነዚህ አይነት ሰዎች ከነዚህ አይነት ተንኮለኛ ሰዎች ሀገራችንን አላህ ይጠብቃት ይያልኩኝ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ መስል ነበር በሚቀጥለው ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ